በአለም ዋንጫ ማጣሪያ ምክንያት ተቋርጦ የነበረው ኢትዮጵያ ፕሪምየር ሊግ ዛሬ ይመለሳል የኢትዮጵያ ፕሪምየር ሊግ ብሔራዊ ቡድኑ ለዓለም ዋንጫ ማጣሪያ በነበረበት ጨዋታ ምክንያት ተቋርጦ መሰንበቱ ይታወሳል ከዚህ መለስ ታዲያ ዛሬ 9 ሰዓት ኢትዮጵያ ንግድ ባንክ ከባህርዳር ዳር ከተማ እንዲሁም 12 ሰዓት ወልቂጤ ከተማ ከኢትዮጵያ ቡና ወሳይ ጨዋታዎችን በሐዋሳ ዩኒቨርሲቲ ስታዲየም ያደርጋሉ ባህር ዳር ከተማ ዋንጫው ለማንሳት የላቅ ይዞ የሚቀርበውን ኢትዮጵያ ንግድ ባንክን ይገጥማል የጣናው ሞገድ በ45 ነጥብ በሰንጠረዡ ሶስተኛ ደረጃ ላይ ሲገኝ ኢትዮጵያ ንግድ ባንክ ደግሞ የሊጉ መሪ ነው ወደ ጨዋታው ስንመለስ ረዘም ላሉ ጊዜያት በዘለቀ ሽንፈት አልባ ጉዞ ላይ የሚገኙት ባህር ዳር ከተማዎች በዛሬው ጨዋታም ለተጋጣሚያቸው ብርቱ ፈተና እንደሚሆኑ ይጠበቃል በሊጉ ለሁለተኛ ጊዜ ሁለቱን ቡድኖች የሚያገናኘው ጨዋታ በዋንጫ ፎክክሮ ላይ ትልቅ አስተዋጽኦ እንደሚኖረው ይጠበቃል በጣና ሞገዶቹ በኩል የቸርነት ጉግሳ ና የያሬድ ባየ መመለስ መልካም ዜና ሲሆን ከሙጅብ ቃሲም በስተቀር ሌሎች የቡድን አባላት ለጨዋታው ዝግጁ መሆናቸው ታውቋል በ ስድስት ነጥብ የልጉ መሪ የኢትዮጵያ ንግድ ባንክ ዋንጫው ለማንሳት የላቀ እድል ይዞ ነው የሚቀርበው በሊጉ መሪና በሁለተኛነት በሚከተለው መቻል መካከል ያለው የነጥብ ልዩነት የአምስት ነው ይህን ልዩነት አስጠብቀው ለመውጣት ነው ባንኮቹ የሚጫወቱት ይሁንና ከባህርዳር ከተማ ከባድ ፈተና ይጠብቀዋል ተብሏል የኢትዮጵያ ንግድ ባንክ ሙሉ ቋሚ ተሰላፊዎቹን ይዞ እንደሚገባም ታውቋል በ1614 ደረጃ ላይ የተቀመጡት ወልቂጤ ከተማዎች ኢትዮጵያ ቡናን ይገጥማሉ ሰራተኞቹ በስድስት ተከታታይ ጨዋታዎች ሽንፈትን ያስተናግደዋል ሰራተኞቹ በሊጉ የመትረፍ እድላቸው በእጃቸው ቢገኝም በተከታታይነት ያስመዘገቡት የሚያደርጉት ደካማ ውጤት ከቅርብ ተቀናቃኛቸው ሻሸመን የመሻሻል ጋር ተደምሮ ስጋት ውስጥ ይከትሳቸዋል ባለፉት ጨዋታዎች በርካታ ግቦች ያስተናገደው የቡድኑ የተከላካይ ክፍል በዛሬ ሁለት ባለፉት ሶስት ጨዋታዎች ብቻ አስር ግቦች ካስቆጠረው የቡና ጠንካራ የፊት መስመር ለሚገጥመው ፈተና የሚቋቋምበት መንገድም የጨዋታውን ውጤት ይወስኗል ከዚህ በተጨማሪ ባለፉት ሁለት ጨዋታዎች ኳስና መረብ ያላገናኘው የቡድኑ የፊት ጥምረት በጨዋታው የሚኖረው ብቃት ከወራጅ ቀጠናው ለመሸሽ ለሚያደርጉት ጉዞ ወሳኝ ነው በአባራት ነጥብ አራተኛ ደረጃ ላይ የተ ቀመጡት ኢትዮጵያ ቡናዎች የደረጃ እያ እያለም ወደ ሜዳ ይገባሉ ቡናማዎቹ አስር ግቦችን ባስቆጠሩባቸው ተከታታይ ሶስት ድሎች የአፈጻጸም ክፍተታቸውን ቅርፏል ቡኑ የኳስ ቁጥጥር ብልጫ ለመውሰድ ጠንካራ ፍልሚያ እንደሚኖረው በሚጠበቀው በዛሬው ጨዋታ ፈታኝ ማጥቃት አደጋዎች ይገጥሙታል ብሎ ለመገመት ቢያዳግትም በአንዳንድ መርሃ ግቦች የሚታዩበትን ያልታሰበ የመከላከል ድክመት ማረም ይጠበቅበታል ከዚህ በተጨማሪ ተጋጣሚያቸው ከወራጅ ቀጠናው ለመራቅ ወሳኝ ነጥብ ፍለጋ ላይ ያለ መሆኑም ጠንካራ ተፎካካሪ ሆኖ የሚቀርብበት እድልም አለ በኢትዮጵያ ቡና በኩል አብዱል ሀፊዝ ቶፊቅ በዛሬው ጨዋታ ላይ በህመም ምክንያት የማይኖር ተጫዋች ነው በወልቂቴ ከተማ የአምስት ወራት ደሞዝ አልተከፈለንም በሚል ክለቡን የከሰሱት በርካታ ተጫዋቾች ከክለቡ ጋር አለመገኘታቸውን ተከትሎ ከዛሬው ጨዋታ ውጭ ሲሆኑ ይህም ወልቂቴ ከተማ ጨዋታን ያለ ሁለት ተቀዳሚ ግብ ጠባቂዎቹ እንዲያደርጉ የሚያስገድድ ይሆናል ሲል ሶከር ኢትዮጵያ አስነብቧል ሊጉን ኢትዮጵያ ንግድ ባንክ በ56 ነጥብ ይመረዋል መቻል በ51 ነጥብ ይከትለዋል ባህርዳር በ453 ተኛ ደረጃ ላይ ይገኛል ወልቂቴ በ16 ነጥብ ሻሸመኔ በ14 እንዲሁም ሃምበሪቾ በ8 ነጥ የመጨረሻዎቹን ደረጃ ይዟል